ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ለሀገራችን ሰላም እና ፍቅር ነው የሚያስፈልገው፣ በተለይ ሰላም። ለማንኛውም በመዝናኛው ዙሪያ አዲስ ትኩስ መረጃ ስላለን የመጣ ነው፣ እሱ ልነግራችሁ የመጣ ነው። ንግስቲንና ታዋቂው ተወዛዋዥን አብዮትን ይመለከታል። እንግዲህ ዛሬ ራሳቸው በኢንስታግራም ገጻቸው እንዳስታወቁን ዛሬ የመጀመሪያ ዓመት አንቨርሰሪያቸው ነው ከተጋቡ ማለት ነው በ21 እና እነዚህን የመሳሰሉ ውብ የሆኑ ፎቶዎች እርግጠኛ ነኝ ከኢትዮጵያ ውጭ የተነሱት ፎቶ ነው። ያው እንደሚታወቀው አብዮት አሜሪካን ያለው ንግስቲ ደግሞ ኢትዮጵያን ያለችው እና ያው መሀል መንገድ ላይ ሃፍዌይ መሰለኝ የሚገናኙት ብዙ ጊዜ ምስሉን ስመለከተው ወይ ዱባይ ወይ ደግሞ አቡዳቢ እዛ ኢሜሬትስ አካባቢ ይመስለኛል። ለማንኛውም እነዚህን ውብ ፎቶዎች አበርክተውልናል መልካም አንቨርሰሪ ብለው ማለት ነው። ሁለቱም እንግዲህ በኢንስታግራም ገጻቸው ደስ የሚል መልእክት አስተላልፈዋል። አጫጭር ናቸው፣ እነሱ ልንገራችሁና ወደሚቀጥለው መዝናኛ ዜና ወስዳችኋለሁ። ንግስቲ እንደዚህ ብላለች፣ የኔ እግዚአብሔር ክብሩን አንተ ውሰድ፣ እኔ እጠይቅሃለሁ፣ አንተ ታረግልኛለህ፣ ቀሪውን ዘመናችን አንተ ባርክ። ሃፒ አንቨርሰሪ ፎራስ አይ ላቭ ዩ ሶ ማች ማይ ኤቭሪቲንግ አብዮት ካሳነሽ ብላ መልእክቷን አስተላልፋለች። እንደዚሁም አብዮትም ሁሉን ላደረገልን እግዚአብሔር ይመስገን፣ ለአንደኛ ዓመት በዓላችን ስላበቃሽን፣ በለተቀንሽም ስላጋባሽን እናቴ ክብርና ምስጋና ይገባሻል። አትለይን የኔ ፍቅር አፈቅርሻለሁ፣ ንግስት ፍቅር ያርሰማ ብሎ መልእክቱን አስተላልፏል። ያው በዛሬ ቀን በኪዳነ ምህረት ቀን ስለተጋቡ መሰለኝ ለኪዳነ ምህረትም ምስጋናውን አቅርቧል ማለት ነው አብዮት። ስለዚህ ጊዜ ያልገደበው ቦታ ያልገደበው ፍቅር ቀጥሏል። እሱ ከአሜሪካ እየመጣ ነው የሚያገኛት፣ እሷ ደግሞ ከዚህ ሄደች። ያው ደስ የሚል መልእክት ነው። በተለይ ደግሞ የአዲስ አበባ ተከታታዮች፣ ትዳር ላይ ያላችሁ፣ ትዳር ውስጥ ልገቡ ያሰባችሁ፣ እንደዚሁም በፍቅር ላይ ያላችሁ ሰዎች ከነ አብዮት መልካም ነገር መማር ይቻላል። ብዙ ጊዜ ያው የሚዘገቡት ነገር ከሌ ከከሌ ጋር ተፋታ፣ ተጣላ፣ ሄኖክ ከሜላት ጋር እንደዚህ ሆነ፣ እንደዚህ ሆነ ስለሆነ እንደዚህ ደግሞ መልካም የሆነ የፍቅር መግለጫዎች በተለይ ደግሞ በፎቶ በሚያማምሩ ፎቶዎች ታግዞ ሲቀርብ ያው ፈታ ለማድረግ ጊዜውም ትንሽ አስቸጋሪ ስለሆነ የሀገራችን ሁኔታ ፖለቲካውን ኢኮኖሚውን በሽታውን ጨምሮ እንደዚህ አይነት ነገሮች ሲገኙ ያው ትንሽ ፈታ ያደርጋሉ ብለን ነው መረጃውን ልናቀርብላችሁ የወሰን ነው። አዲስ አበባም መልካም የትዳር ጊዜ ወልዳችሁ ከብራችሁ ከብዳችሁ እናያችሁ ዘንድ ፈጣሪ ሁሉን ነገር ባርኩ ይስጣችሁ ነው የምንለው። ወደሚቀጥለው መረጃ ስወስዳችሁ እንግዲህ በገራገር ሙዚቃ የምናቃት የምንወዳት የኛ የነበረችው ዘቢባ ግርማ አንድ አዲስ ምርጥ ስራ ይዤ መጥቻለሁ እያለች ነው። በምንሸዋ በቅርብ እንደሚለቀቅ ተናግራለች። የሚቀጥለውንም መልእክት በኢንስታግራም ገጿ አስቀምጣለች፣ እንደዚህ አቀርብላችኋለሁ። አድናቂዎቼ፣ በመጀመሪያው ገራገር በተሰኘው ስራዬ በእናንተ ድጋፍና እይታ በወቅቱ በጣም በመወደዱ እይታ ሪከርድን ሰብሮ ነበር። ለዚህ ደግሞ ለእናንተ ምስጋና ማቅረብ እፈልጋለሁ። ይህም ድጋፋችሁ ብርታት ሆኖኝ እንውሃውን ያማል ቅኔው የተሰኘውን ሁለተኛ ስራዬን አጠናቅቄ ወደ እናንተ ለማቅረብ ዝግጅቴን ጨርሻለሁ። አሁንም የተለመደው ድጋፋችሁ እንደማይለየኝ በመተማመን በድጋሚ ምስጋናዬን ከነሙሉ አክብሮቴ ከወዲሁ የድረሳችሁ ላለውኝ። በቅርብ ቀን ሙዚቃው ይለቀቃል። ዜማ አንተነህ ወራሽ ነው፣ ግጥም ወንደሰን ይሁብ ነው። ወንደሰን ከዚህም በፊት በገራገር ላይም ተሳትፏል በዜማውና በግጥሙ ላይ። ዜማው እንግዲህ ገራገር የአህመድ ድንቢ ነው፣ ግጥሙ መሰለኝ የወንደሰን፣ እዚህም ላይ ግጥሙ የወንደሰን ነው ማለት ነው። ወንዴ እንግዲህ ከቅርብ ጊዜ ወዲህ በተለያዩ ዘፈኖች ላይ ያየሁት ነው። በጣም አሪፍ ነው። በርታ ነው የምንለው። ግጥሞቹ ደግሞ በጣም የጠለቁ ናቸው።
የአብርሃምን ለምሳሌ ለማስተዋወስ ያለት ለማስተዋወስ ያህል እቴ አባ የሚለውን ወንደሰን መሰለኝ የሰራለት። ስለዚህ ወንድ እንግዲህ አሪፍ አሪፍ ነገሮች እየጻፈ ነው፣ ገራገረን ምሱ ነው የጻፈላት ማለት ነው። በመቀጠል እንግዲህ በመዝናኛው ዙሪያ ጃኖች እንደሚታወቀው ሄዋን በተከታታይ ሁለት ሲንግል ለቃ ነበረ። አሁን በቅርቡ ደግሞ ሃሌሉያ አንድ ሲንግል እንደዚሁ ካንተ ጋር የሚል አንድ ሲንግል ትለቃለች። ድበክ ሁሉ ደግሞ ወዳታለሁ ሀገሬ የሚል እንደዚሁ ሲንግል በቅርቡ እንደሚለቅ በኢንስታግራም ገጹ አስታውቋል። ስለዚህ ከዚህ ሳምንት በተለይ በዚህ እና በሚቀጥለው ሳምንት ጥሩ አርቲስቶቻችን ወጣት አርቲስቶቻችን በሲንግል ሙዚቃዎች ሊያንበሰብሹን ነው። እየተከታተልን ደግሞ እናቀርብላችኋለን። እናንተ ደግሞ በምኖሽዋ እንደዚሁም ሆፕ እና ሆም ሪከርድስ ላይ የገባችሁ ዘፈኖች አዳዲስ ዘፈኖች ያው ማጣጣም አሪፍ ነው። ጊዜው ክረምት ነው። እንደዚሁም ሀገሪቷ እንደምታውቁት አደገኛ የሆነ ሀዘን ውስጥ ነው ያለችው። አሁን ነው ገና እየወጣን ያለ ነው ቀስ በቀስ። ስለዚህ ፈታ ማለት ያስፈልጋል። ለማንኛውም ለሁሉም አርቲስቶቻችን በተለይ ደግሞ ለአብዮትና ለንግስቲ መልካም የተደረገ ዘመን እየተመኘን በዚሁ ለያቸዋለሁ። ተመልሼ በአዲስ መረጃ እስከማገኛችሁ ድረስ ጤና ይስጥልኝ። አዲስ አውቶችንን እናመሰግናለን። እስከ መጨረሻው አብራችሁን ስለነበራችሁ ቻው።